በሀገር አሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ የህግና ፖለቲካ ሳይንስ መምህር የሆኑት ትውልድ ኢትዮጵያዊው ፕሮፌሰር አለማየው ገብረ ማርያም ወይም አልማርያም ተጽዕኖ ፈጣሪ ከሚባሉ ግለሰቦች አንዱ እንደሆኑ ይነገራል በተለይ ኢትዮጵያን በሚመለከት በሚሰጧቸው ሀሳቦችም ይታወቃሉ ፕሮፌሰሩ ከሰሞኑ አሸባሪው የህዋት ጁንታ በጦርነት ህጻናትን መሳሪያ ሲዞ እያሰለፈ መሆኑን በሚመለከት የአሜሪካን ዝምታ የሚተችና የሚጠይቅ ጽሁፍ በግል ድረገጻቸው አስፍረዋል ህጻናት ወታደሮች በትግራይ በሚል ርዕስ ባወጡት ረዘም ያለ የአሜሪካን የባይደን አስተዳደር ቸልተኝነት ሰፋ ያለ ምክንያት በማቅረብ ተችተዋል በተለይ ፕሬዚዳንት ባይደን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እና የባይደን የሀገር ውስጥ ፖሊሲ አማካሪ ሱዛን ራይስን ተጨባጭ ማስረጃ በማንሳት ሞግተዋል በዚህም ሶስቱ የአሜሪካ መሪዎች ለልጆቻቸው ምን ያህል እንደሚጨነቁና እንክብካቤ እንደሚያደርጉ በማንሳት በትግራይ ያሉ ያለ ለጦርነት የሚመለመሉ ህጻናት ጉዳይ ለምን እንደማያሳስባቸው ጠይቀዋል ከዚህም ባሻገር በአሜሪካ የሚኖሩ አፍሪካውያንና በአፍሪካ የሚኖሩ ጥቁር ህጻናት ት ጉዳይ በእርግጥ ለነዚህ መሪዎች አሳስቧቸው ያውቃልን የሚል መሞገቻ ማንስተዋል በጽሁፋቸው። መልሰውም በአህተታቸው በሁሉም መመዘኛዎች ከታየ ለባይደን ብሊንከን ና ሱዛን ራይስ የአፍሪካውያን ጉዳይ ግድ ሰጥቷቸው ያውቅም ብለዋል በትግራይ ለጦርነት የሚማገዱ ህጻናትን ፎቶ ለህተታቸው ማስረጃ አድርገው በማቅረብ የባይደን አስተዳደር ሚዛኑን በሳተ መልኩ ለጆንታው ቡድን የሚያለቅ ሰውን ያዘውን ባም ፕሮፌሰር አልማርያም ኮንነዋል ፕሮፌሰሩ አክለውም የባይደን አስተዳደር ላለፉት ስምንት ወራት በተለያየ መልኩ በትግራይ ስላለው ችግር የውሸት ለቅሷቸውን ሲያሰሙ መቆየታቸውን ያነሳሉ የሰብዊ ድጋፍ አቅርቦት ይመቻች መንግስት ክፍት ያድርግ የሚሉ ወቀሳዎችንም ያስታውሳሉ ነገር ግን ፕሮፌሰር አንድ ጥያቄ ያነሳሉ በዚህ ደረጃ ሲጮህ የነበሩ የአሜሪካን ከፍተኛ ባለስልጣናት ጁንታው አሁን ህጻናትን ወታደር አድርጎ እያሰለፈ መሆኑን መረጃ ሲወጣ ምንም አለማለታቸውን በትዝብት መልክ ይጠቅሳሉ የባይደን ብሊንከን ና ሱዛን ራይስ ጉዳይ መጥፎ ነገር አልሰማም አላይምና አልናገርም እንደሚሉት የሦስቱ ጦጣዎች ታሪክ በማንሳት አውቀው አልሰማም ኮንነዋል። ፕሮፌሰር አልማርያም የጁንታው አሁናዊ እንቅስቃሴ የናይጄሪያውን አሸባሪ ቦኮ ሀራም አምሳያ መሆኑን ገልጸዋል በዚህም አሜሪካ እንደነ ቦኮ ሀራም ያሉ ህጻናትን ለጦርነት የሚመለምሉ አሸባሪዎችን እያወገዘች ህጻናትን ለጦርነት የሚማግደውን የህወሀት አሸባሪ ቡድን ዝመ ማለቷ ትዝብ ላይ የሚጥል ሲሉ አውግዘውታል በጽሁፋቸው ማጠቃለያም የባይደን አስተዳደር ለአሜሪካ ብሎም አለም አቀፉ ውግም ያለውን ንቀት ያሳይበት አጋጣሚ ስለመታየቱም ነው ፕሮፌሰር አለማየሁ ገብረ ማርያም የገለጹት